210 አምራች ኩባንያዎች የተሳተፉበት የኢትዮጵያ ታምርት ኤክስፖ ለተከታታይ 5 ቀናት ሲካሄድ ቆይቶ ዛሬ ተጠናቋል። ኤክስፖ ላይ የኢትዮጵያን የኢንዱስትሪ እድገት የሚያሳዩ የተለያዩ ምርቶች ቀርበዋል። ኤክስፖ ከተከፈተ ጀምሮ የተለያዩ የመንግስት ከፍተኛ አመራሮችም እየጎበኙት ይገኛሉ። በዛሬው ዕለትም ጉብኝት ያደረጉት የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ የኢትዮጵያ ታምርት ንቅናቄ የአምራች ኢንዱስትሪው ዘርፍ እንዲያድግ ከፍተኛ ሚና እንደተወጣ አንስተዋል። ባለፉት ዓመታት የማኑፋክቸሪንግ ኢንዱስትሪ ምርትና ምርታማነት እንዲያድግ ከፍተኛ አስተዋጽኦ አበርክቷል። ከውጭ ይገቡ የነበሩ ምርቶችን በሀገር ውስጥ ከመተካት አኳያ በምርት አይነትም በገንዘብ መጠንም ከፍተኛ ጭማሪ ታይቷል። በተለያየ መልክ እንደተገለጸው 1.5 ቢሊዮን ብር ያህል ከውጭ ገባ የነበረን በሀገር ውስጥ ለመተካት የተቻለበት ሁኔታ ነው ያለው። ይሄ ትልቅ ውጤት ነው። ዘርፉ ከዚህ በላይ እንዲያድግም የኢትዮጵያ ታምርት ንቅናቄ ተጠናክሮ ሊቀጥል እንደሚገባና ዘርፉ የሚፈልገውን ድጋፍ በማድረግ በኩል ሁሉም ባለድርሻ አካላት የበኩላቸውን ሚና ሊወጡ እንደሚገባም ተናግረዋል። ከተገኘው ውጤት አኳያ የኢትዮጵያ ታምርት ንቅናቄ በቀጣይም ተጠናክሮ ሊቀጥል ይገባል። ሁሉም ባለድርሻ አካላት ሚናቸውን በአግባቡ ሊወጡ ይገባሉ። ማኑፋክቸሪንግ ኢንዱስትሪዎች የሚያስፈልጋቸውን ድጋፍ በተሟላ መልኩ በውጤታማነት እንዲያገኙ ሁሉም ሚናውን በሚገባ መወጣት መቻል አለበት። ፋና ቴሌቪዥን ያነጋገራቸው የኤክስፖ ተሳታፊዎችም ምርቶቻቸው ከእለት ወደ እለት ተወዳዳሪነታቸውና ጥራታቸው እየጨመረ በመምጣቱ ከውጭ የሚገቡ ምርቶችን መተካት መቻላቸውን ነግረውናል። እኛ ይዘን የመጣ ነው የቆዳ ውጤቶች ናቸው። የምንሰራቸው ጫማ፣ ቦርሳ፣ ቀበቶ፣ ጃኬት እንሰራለን። እዚያውን ይዘናቸው የመጣ ነው። በትንሽ ማሽን ጫማ መስራትና ቦርሳ መስራት እንደሚቻል ሰርተን እያሳየ ነው። አሁን ጫማዎቻችንን ይወዱታል፣ ቦርሳዎቻችንን ይወዱታል። እረፍት የለንም፣ እንሰራለን። ስለዚህ ተወዳዳሪነቱ ምንም የሚጠየቅ አይደለም። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከዚህ በፊት የሚታወቀው በግንባታ ስራዎች ነው። ለከተሞች መጠጥ ውሃ በምንሰራበት ወቅት እነዚህም ፓይፖች ከውጭ ነበር የምናስመጣው። ከዚህ ችግራችን ተነስተን የራሳችን ፋብሪካ ሰርተን እነዚህን ለተለያዩ ለመጠጥ ውሃ ለመስኖ ስራ የሚያገለግሉ ፓይፖችን በማምረት ራሳችንን ችለን ዛሬ ለውጭ ገበያ አውጥተናል። የጥሬ ዕቃ አቅርቦት እጥረት ችግር እንደሆነባቸው የሚያነሱት አምራቾቹ መንግስት የፋይናንስና ሌሎች ድጋፎችን ቢያደርግልን ከዚህ በላይ መስራት እንችላለን የሚል ሀሳብም አንስተዋል። የተለያየ ያው ከሃርድ ከረንሲ ጋር ተያይዞ የግብዓት የማስገባት ችግሮች ገጥመውን ያውቃሉ። እና ደግሞ ኢንድ ፕሮዳክታችን ላይ አሁን አብዛኛው ወርኪንግ ካፒታላችን ኢንድ ፕሮዳክት ላይ ስላለ የተወሰነ የካፒታል እጥረት የሚገጥምን ኮንዲሽን አለ። አንዱ እኛ ጋር ያለው ችግር አንደኛው የጥሬ ዕቃ ከውጭ ነው የምናስመጣው፣ እነዚህ ፓይፖች ለማስፈረት ከውጭ ነው። ሁለተኛ ያው ቅድም እንዳልኩሽ ሌሎችም ጋር ያለ ችግር እኛ ጋርም አለ፣ የበጀት ችግር፣ የገንዘብ ችግር። የእኛ መስሪያ ቤት ምንድነው የመንግስት የልማት ድርጅት ነው። ሰርተን በራሳችን ባመረት ነው ትርፍ ነው እነዚህ ነገሮች የምንሰራው። ስለዚህ ድጋፍ እንፈልጋለን። የኢትዮጵያ ታምርት ንቅናቄ ካስመዘገባቸው ውጤቶች ውስጥ ትልቁን ድርሻ የሚይዘው የሀገር ውስጥ ምርትን ማሳደግና ከውጭ የሚገቡትን ምርቶች ማስቀረት እንደሆነ የተናገሩት የኢንዱስትሪ ሚኒስትር ዴታው ታረቀኝ ቡሉልታ አሁን ላይ የተጀመረውን አጠናክሮ በመቀጠል ተኪ አምራቾችን ቁጥር ለማሳደግ እንሰራለን ብለዋል። በዚህ 9 ወር ስንወስደው ወደ 1.97 ቢሊዮን ዶላር የተተካበት በትንንሽ ፕሮዳክቶች አሁን ከጨርቃ ጨርቅ ብንወስድ የሚሊተሪና የተማሪ ዩኒፎርም ነው የምንወስደው። ከቆዳ ብንወስድ የጫማን ነው የምንወስደው። ከኬሚካል ብንወስድ በተለይ ከዚህ ፐልፕ ኤንድ ፔፐር ነው የምንወስደው። የተወሰኑ ምርቶች ብቻ ላይ ተክተን ውጤት የታየበት ነው። ይሄ በቀጣይነት ወደ 97 የኢንዱስትሪ ምርቶችን እንተካለን ብለን ስትራቴጂ አውጥተናል። አሁን ላይ የተጀመረውን ስራ አጠናክሮ በመቀጠል ተኪ አምራቾችን ቁጥር ለማሳደግም እንደሚሰራ ተናግረዋል። የፋይናንስ አቅርቦቱ እንደ መንግስት ወደ ፕራይቬት ሄዷል። ወደ ፕራይቬት ሲሄድ ወደ ፕሮዳክቲቭ ሴክተር ነው መሄድ ያለበት፣ ምርታማ ወደ ሆነው ሴክተር፣ ሀገርን ሊያሳድግ ወደሚችል ሴክተር ነው መሄድ ያለበት። ያ ሴክተር በዋናነት አምራች ኢንዱስትሪ ዘርፉ ነው። ሌላው የግብአት አቅርቦት አሁንም በቂ የተፈታ ችግር አይደለም። ስለዚህ ሀገር ውስጥ የግብርና ግብአት አቅርቦት፣ የማዕድን የግብአት አቅርቦት አለ። እሱን ትስስር መጠናከር አለበት ማለት ነው። ለዘርፉ አስፈላጊ የሚባለውን ድጋፍ ለማድረግም በርካታ ስራዎች እየተሰሩ እንደሆነም ሚኒስትር ዴኤታው ገልጸዋል።